በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙ ነገረክማዊ ፍቁራን ሁሉ ቤተ ክርስቲያን እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናውን ተናግረው መፈጸም የማይቻለው የጌታችን ተአምር ተአምር ለመስማት አይነ ልቦናችሁን ያብራላችሁ። በረከቷ ልመኗ ከሁላችን ጋር ለዘላለም ጸንቶ ይኖር። ከተአምር አስቀድሞ ይሄ ነበሩ ህዝቡ እዝረ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯ ልዕልናዋን በልቦናችሁ አሳድሩት አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሷ አብራክ እንድትከፍል ከሔዋንም ማኅፀን ልትወለድ አውቆ ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋን ሁሉ ተጽፎ ቢሆንስ ምን ብራና በቻለው ነበር? ሊሰማው የሚቻለውስ ምን ጆሮ ነው? ሊወስነውስ የሚቻለው ምን አንደበት ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃም እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴ ልጅ እስከ ዳዊትም ድረስ በብዙ ምሳሌ ጌታ ልጅ ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሱ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም፣ የእናቷ ስም ሐና ነው። ስጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያምስ የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይችለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን ተሸክሞ ኃጢአት ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገች። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነች። እመቤታችን ማርያም አምላክን በድንግልና ወለደች። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ድንግል ማርያም ከፍጥረት ሁሉ አንደበት ትመሰግናለች። የቤተ ክርስቲያን ልጆች ለእናንተ ለኃጥአን መላእክታችሁ ስለሆነች አክብሯት። በጎ አገልግሎትን ለሚያገለግላት ዋጋ ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት። እሷ መድኃኒታችሁ አማራጃችሁ ናትና በስሏን ፊት ስገዱ። ለስሏን ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ይሁን ይደረግ ይበሉ አሜን። አየኑ ደመጽጌ ክርስቶስ ሰግል ታምርች ባራፍ ስጋ ወነፍስ በከመስገ ለእመቤታችን ስግደት እንዲገባ ሶስት ጊዜ ሰግድልሻለሁ። ሰግለኪ ሰግለኪ እግዚአብሔር ከአንቺ ሰው ነው ሙሽራ ከጫጉላ ወንድ ይወጣ ከአንቺ ይወጣ። እመቤቴ ማርያም ሆይ ደስ ይበልሽ። ለዮሐንስ አፈወርቅ በድርሳኑ ባመሰግንሽ እኛም እናመሰግንሽ። ዓለም የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደኔ ጣላት ሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ወይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ወይ ደስ ይበልሽ። ቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸ እመቤቴ ማርያም ወይ ደስ ይበልሽ።
መንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሪ ከአንቺ ወልድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። መድኃኒታችንን በወለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። ከምንወደው እሱ ከሚወደው ልጅሽ ኃጢአታችንን ሁሉ ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ጥንተ ስም ሕይወተ ዓለም ወላዲተ አምላክ ጸሎታ በረከታ ምሕረተ ፍቁር ወዳ ያሉ ስለ ኩልነ ህዝበ ክርስቲያን ለዓለም ዓለም አሜን። ልመኗ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንግልና ሥጋ በድንግልና ነፍስ የጸናች ክብርት እመቤታችን ያደረገችው ተአምሬ ነው። ከዕለታት በአንደኛው ቀን አምላክን የወለደች በድንግልና ሥጋ በድንግልና ነፍስ የጸናች ክብርት እመቤታችን በእጮኛዋ በዮሴፍ ቤት ሳለች ለመቅዳት ወደ ወንዝ ወረደች። ብዙ ሴቶች ከእመቤታችን ጋር ነበሩና ውሃ ሊጠጣ ወዶ የተጠማ ውሻ ወደ እሳቸው በመጣ ጊዜ እኒያ ሴቶች እና እኒያ ሴቶች አባረሩት። አምላክን የወለደች በድንግልና ሥጋ በድንግልና ነፍስ የጸናች ክብርት እመቤታችን ግን ውሃ ጥም ጸጥቶበት ወዲያና ወዲህ ሲቅበዘበዝ በተመለከተች ጊዜ አዘነች፣ ያለቀሰች። አንቺ ታዝኛለሽን? ቅቡ የተባለው ክርስቶስ ይወለዳል የሚባለው ከአንቺ ሆነ አሏት። እመቤታችን ይህን ነገር በሰማች ጊዜ በልቦና ውስጥ ፍጹም ደስታ አደረ። ማድጋዋን ይዛ ወደ ሩቅ ሄደችና ጫማዋን አውልቃ በጫማ ውሃ ቀድታ ያንን የተጠማ ውሃ አጠጣችው። ከሴቶች አንዲት ማድጋሽ እንሆ አጎደልሽው፣ ከመገመዱም ተቆርጧል፣ ከእንግዲህ ውሃ ከወዲህ ታገኛለሽ አለቻት። አምላክ የወለደች በድንግልና ሥጋ በድንግልና ነፍስ የጸናች ክብርት እመቤታችን ውሃ እስከ እግዚአብሔር እንጂ ከጉድጓድ የሚመጣ አይደለም፣ ይህ ውሻ ያጠጣ አምላክ ከላይ ይሰጠኛል ብላ መለሰችላት። ይህን ነገር ከተናገረች በኋላ አካላዊ ቃል ከሰማያ ሰማያት ወርዶ ፍጥረትን ሁሉ ለማዳን በማኅፀኗ አድሮ ያለ ዘርዓ ብእሲ ከእሷ ተወለደ። ሴቶች ሲቀጣጠሩ እንደተናገሩ የተናገሩት ቃል በእሷ እውነተኛ ይሆን ዘንድ መንፈስ ቅዱስ በሳቅ በስላቅ ፈንታ አናግሯቸዋልና እርስ በርሳችሁ የምትፋቀሩ የወንጌል ልጆች ሆይ አምላክን የወለደች በድንግልና ሥጋ በድንግልና ነፍስ የጸናች ክብርት እመቤታችን ቸርነቷን ወቁ። ለተጠማ ውሻ በጫማ ውሃ ቀርታ እንዳጠጥተዋለችና በረዳትነቷ ኃይልና በአማላጅነቷ በሚያምኑ የልጇ የወዳጇ የፈጣሪያችን የመድኃኒታችን ኢየሱስ ክርስቶስ ሥጋውን ደሙን ለሚቀበሉትና ምን ያህል ቸርነት ታደርግ። ልመናዋ ክብሯ አማላጅነቷ ከኛ ከወዳጆቿ ከሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኖር አሜን። እንዳሌት አምላክ ፍትት ይሞ በረከታ ሰባት በክብሮ ጽጌ በታምረች ዮ በታምረች ተበሳ ሁሉ አለ ከመሬታችን ረድኤት በረከት እንዲያሳድርብን አሁን እዚህ በሰማያትን በላባታችን ሆይ